ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የዛሬ የካቲት 7 ቀን 2015 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜናችንም በነገው ዕለት ስለሚካሄደው የአፍሪካ ህብረት የመሪዎች ጉባኤ የውጭ ጉዳይ ሚኒስቴር ቃል አቀባይ መግለጫ ሰጥተዋል ይዘንላችኋል። ላለፉት ሳምንታት በሰሜን ሸዋ ዞን የተከሰተውን የጸጥታ ችግር ተከትሎ በርካታ ሰዎች ተፈናቅለዋል። ስለ ተፈናቃዮቹ አሁናዊ ሁኔታ የዞኑ የሴቶች ህጻናትና ማህበራዊ ጉዳይ ቢሮ በዝርዝር ያለው ነገር አለ እናሰማቸዋለን። መንግስትና ህወሓት ፖለቲካዊ ውይይት እንዲያደርጉ ተጠይቋል፣ በሰፊው ዳስነዋል። ከሰሞኑ የተጀመረው ግለሰቦችን የማሰር ሂደት አሁንም እንደቀጠለ ነው። በዛሬው ዕለት ጋዜጠኛ ቴድሮስ አስፋው ታስሯል፣ ዝርዝር መረጃ አለን። ቤተ ክርስቲያኗን ይቅርታ ጠይቀው ተመልሰው የነበሩት አባት ወደ ህገወጡ ቡድን መመለሳቸው አነጋጋሪ ሆኗል፣ በዘገባችን ተካቷል። ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። በአዲስ አበባ የሚካሄደው 36ኛው የአፍሪካ ህብረት የመሪዎች ጉባኤ በነገው ዕለት ይጀመራል። ከነገ ጀምሮ በአዲስ አበባ በሚካሄደው 36ኛው የአፍሪካ ህብረት የመሪዎች ጉባኤና 42ኛው የህብረቱ የስራ አስፈጻሚዎች ስብሰባ ላይ 35 ፕሬዚዳንቶችና አራት ጠቅላይ ሚኒስቴሮች እንደሚሳተፉ የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ ዓለም በሰጡት ሳምንታዊ መግለጫ በአፍሪካ ህብረት ስብሰባ ላይ የ51 ሀገራት ልዑካን ቡድኖች እንደሚሳተፉ አስታውቋል። በመድረኩ ላይ 35 ርዕሰ ብሔሮች፣ 4 ጠቅላይ ሚኒስቴሮች፣ 11 የውጭ ጉዳይ ሚኒስቴሮች፣ 13 ቀዳማዊ እመቤቶች እና 10 የዓለም አቀፍ ድርጅት ኃላፊዎች እንደሚታደሙም ገልጸዋል። ቃል አቀባዩ በመግለጫቸው መድረኩ በአንድ ጊዜ በአንድ ቦታ የሚካሄድና አገራት ጥቅማቸውን ለማስከበር የሁለትዮሽ እና የባለብዙ ወገን ዲፕሎማሲ ስራዎች የሚከናወንበት መሆኑን ጠቅሰዋል። አክለውም ጉባኤው የአፍሪካ ነጻ ንግድ ቀጠና ጉዳይ ላይ በስፋት እንደሚመክርም ተናግረዋል። ኢትዮጵያ በጉባኤው ስኬታማ ዲፕሎማሲ ስራዎችን ለማከናወን የነቃ ተሳትፎ ለማድረግ መዘጋጀቷን የገለጹት አምባሳደር መለስ ኢትዮጵያ የገጠማትን የሰላም ችግር በአፍሪካ ህብረት ማዕቀፍ እንዲፈታ ለተደረገው ጥረት ምስጋና ታቀርባለች ብለዋል። በጉባኤው የጸጥታ ምክር ቤት ማሻሻያና የተለያዩ የህግ ሰነዶች ይጸድቃሉ ተብሎ እንደሚጠበቅ የተገለጸ ሲሆን ቀጣዩን የአፍሪካ ህብረት ፕሬዚዳንት ኮሞሮስ ከሴኔጋል እንደምትረከብም ተነግሯል። በሰሜን ሸዋ ዞን ለስድስት ቀናት በዘለቀው የጸጥታ ችግር ከ250,000 በላይ ሰዎች ተፈናቅለዋል ተባለ። በሰሜን ሸዋ ዞን በአምስት ወረዳዎች ከጥር 13 ቀን እስከ ጥር 19 ቀን ለተከታታይ ስድስት ቀናት በዘለቀው የጸጥታ ችግር ከ250,000 በላይ ሰዎች ተፈናቅለው በአስቸጋሪ ሁኔታ ውስጥ እንደሚገኙ የዞኑ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ አስታውቋል። በዞኑ በሸዋሮቢት፣ በአጣዬ፣ በቆወጅ፣ በኤፍራታ እንዲሁም በአጾንኪያና ግምዣ ወረዳ በተፈጠረው የጸጥታ ችግር ምክንያት ከተፈናቀሉ ከ250,000 በላይ ሰዎች መካከል ከ74,000 በላይ የሚሆኑት እድሜያቸው ከ18 ዓመት በታች ናቸው ተብሏል። ከእነዚህም መካከል 5,719 የሚሆኑት እድሜያቸው ከ5 ዓመት በታች መሆናቸውን የሰሜን ሸዋ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ የሮምነሽ ጋሻው ጠና ተናግረዋል። በተጨማሪ በሰላም መደፍረሱ ከ180 በላይ ህጻናት ወላጆቻቸውን እንዳጡ ተገልጿል። የችግሩ አስከፊነት በተለይም በህጻናት፣ በአካል ጉዳተኞች፣ በነፍሰ ጡሮች፣ በሚያጠቡ እናቶች እንዲሁም በአረጋውያን ላይ የከፋ እንደሆነ የተገለጸ ሲሆን ረሃብ ውስጥ እንደሚገኙም ተነግሯል። አብዛኞቹም ቤት ንብረታቸው የወደመባቸው፣ የተዘረፈባቸው መሆናቸውም ነው የተጠቆመው። ለተፈናቀሉ ሰዎች አስቸኳይ ሰብአዊ እርዳታ የሚያስፈልግ በመሆኑ ከመንግስትና ከረድኤት ድርጅቶች ድጋፍ እንዲደረግም ጥሪ ቀርቧል። በአጣዬና ኤፍራታ የኦነግ ሸኔ ታጣቂ ቡድን ለ9ኛ ጊዜ ከቅርብ ሳምንታት በፊት ጥቃት መክፈቱ የሚታወስ ነው። በመንግስትና በህወሓት መካከል አስቸኳይ ፖለቲካዊ ውይይት እንዲካሄድ ተጠየቀ። የአፍሪካ ህብረት የሰላም ጥምር ኮሚቴ በፌዴራል መንግስትና በህወሓት መካከል በተፈረመው የሰላም ስምምነት አተገባበር ዙሪያ ባካሄደው የመጀመሪያ ስብሰባ በሁለቱ ወገኖች መካከል አስቸኳይ ፖለቲካዊ ውይይት እንደሚያስፈልግ አስታውቋል። የፖለቲካ ውይይቱ የሚታዩ ችግሮችን ለመፍታት ሁነኛ አስተዋጽኦ ይኖረዋል የተባለ ሲሆን የአፍሪካ ህብረት የሰላም ስምምነቱን አፈጻጸም ለመከታተል ላቋቋመው የክትትል ማረጋገጫና ተገዥነት ዘዴ
ለሚከታተለው ቡድን አካባቢያዊ ሽፋንን ለማሳደግ ለመደገፍና ለማጎልበት ያግዛል ተብሏል። በቅርቡ ጠቅላይ ሚኒስትር አብይ አህመድ በህወሓት ቃል አቀባይና ዋና ተደራዳሪ ጌታቸው ረዳ ከተመራ የህወሓት ልዑክ ጋር መወያየታቸው የሚታወስ ሲሆን አሁን ይደረግ የተባለው የፖለቲካ ውይይት በምን አይነት ሁኔታ መካሄድ እንዳለበት ኮሚቴው አላስታወቀም። በአፍሪካ ህብረት የፖለቲካ ጉዳዮች የሰላምና ደህንነት ኮሚሽነር አምባሳደር ባንኩሌ አዴዮ የሚመራው ጥምር ኮሚቴው በግጭት ውስጥ ያሉ አካላትና የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ተወካዮችን ያካተተ መሆኑ ተነግሯል። ኮሚቴው በትግራይ ክልል የየብስ ትራንስፖርት ትምህርት ቤቶችንና ሌሎች የትምህርት ተቋማትን በፍጥነት እንዲከፈቱ ጥሪ አቅርቧል። ኮሚቴው ለሰላም ስምምነቱ ተፈጻሚነት በአስቸኳይ ይደረግ ካለው የፖለቲካ ውይይት በተጨማሪም ባለድርሻ ያላቸው አካላት ሚናቸውን እንዲወጡ ጥሪ አቅርቧል። ጋዜጠኛና የፖለቲካ ተንታኝ ቴድሮስ አስፋው በጸጥታ ኃይሎች መወሰዱ ተሰማ። ጋዜጠኛና የፖለቲካ ተንታኝ ቴድሮስ አስፋው በዛሬው ዕለት በመንግስት የጸጥታ ኃይሎች መወሰዱን ወንድሙ ቢኒያም አስፋው ገልጿል። ቴድሮስ ዛሬ ከቀኑ 8 ሰዓት ቱሊ ዲምቱ አካባቢ ከሚገኘው መኖሪያ ቤቱ 4 ሲቪል በለበሱና 2 የፌዴራል ፖሊስ መለዮ በለበሱ የጸጥታ አካላት መወሰዱን የገለጸው ወንድሙ ቢኒያም ወደሚገኘው የፌዴራል ፖሊስ የወንጀል ምርመራ ቢሮ መወሰዱንም አስታውቋል። በተመሳሳይ በሰንበት ትምህርት ቤቶች ማደራጃ መምሪያ የማህበረ ቅዱሳን ጭሮ ማዕከል አገልጋይና በሪፍት ቫሊ ዩኒቨርሲቲ ጭሮ ካምፓስ መምህር የሆኑት ዶክተር እንደሻው ዘርፉ በትላንትናው ዕለት ለጥያቄ እንፈልጋለን ተብሎ በጸጥታ አካላት ተወስዶ መታሰሩ ተገልጿል። አገልጋዩ ትላንት 5 ሰዓት ገደማ ላይ ከስራ ቦታ መወሰዱን ከተዋህዶ ሚዲያ ማዕከል የተገኘው መረጃ የሚያመለክት ሲሆን እስካሁን ድረስ እንዳልተለቀቀም ተጠቁሟል። ህገወጡን ሲመት በመተው ይቅርታ ጠይቀው የነበሩት አባት ወደ ህገወጡ ቡድን መመለሳቸውን አስታወቁ። ጥር 14 ቀን 2015 ዓ.ም በተደረገው ህገወጥ የኤጲስቆጶሳት ሹመት በመሾማቸው በቅዱስ ሲኖዶስ ከተወገዙት መካከል በቀድሞ ስማቸው አባ ነዋየ ስላሴ አክሊሉ የካቲት 5 ቀን 2015 ዓ.ም በይቅርታ መመለሳቸውን ለቅዱስ ሲኖዶስ ጽህፈት ቤት በደብዳቤ አሳውቀው ነበር። ይሁን እንጂ እኚህ ከቀናት በፊት ይቅርታ ጠይቀው ተመልሰው የነበሩት በቀድሞ ስማቸው አባ ነዋየ ስላሴ አክሊሉ ተገድጄ ነው ይቅርታ የጠየኩት በማለት በዛሬው ዕለት ከህገ ወጡ ቡድን ጋር በመሆን መግለጫ ሰጥተዋል። በሌላ በኩል የምዕራብ ሐረርጌ ሀገረ ስብከት መንበረ ጵጵስና የሚገኝበት ደብረ ጽዮን ቅድስት ልደታ ለማርያም ቤተ ክርስቲያን በህገ ወጡ ቡድን መያዙን ተከትሎ ምዕመናን ወደ ቤተ ክርስቲያን እየሄዱ አለመሆናቸው ተገልጿል። በተጨማሪም የአድባራት አገልጋዮች ህገ ወጡ ቡድን እርሱን ደግፈው እንዲያገለግሉ ስለሚያስገድዳቸው ከአካባቢያቸው እየሸሹ መሆናቸውም ነው የተነገረው። የፊታችን የካቲት 26 ከቀኑ 9 ሰዓት ጀምሮ ታዋቂ አርቲስቶች በተገኙበት ለመቄዶንያ 1 ሚሊዮን ዶላር እንሰበስባለን። መቄዶንያ የበጎ አድራጎት ማህበር ምንም ጧሪና ደጋፊ የሌላቸውን ከ7500 በላይ የሆኑ ወገኖቻችንን እየረዳ ይገኛል። የተወደዳችሁ መቄዶንያ ከ2.2 ቢሊዮን ብር በላይ የሚያወጣ ህንፃ እየገነባ ነው። መስኮትና በር ግን የለውም። መስኮትና በር ሳይኖር ሰው ለማስገባት መሞከር አረጋውያኑና የአእምሮ ህሙማኑን ለብርድ ማጋለጥ ነው የሚሆነው። ስለዚህ አንድ መስኮትና አንድ በር እየገዛን ህንፃውን በሙሉ በበርና በመስኮት እንሸፍናለን። 1 ሚሊዮን ዶላር ለመሰብሰብ እንደ እግዚአብሔር ፍቃድ የካቲት 26 ከቀኑ 9 ሰዓት ጀምሮ በዶንኪ ቲዩብ እንገናኝ። ክብራትና ክብራን በ8161 ላይ ኦኬ ብለው በመላክ በቀን 1 ብር ለመቄዶንያ መርዳት ትችላላችሁ። ታላቁን የደግነት ተምሳሌት መቄዶንያን ደግፉ። በ8161 ቴክስት በማድረግና መቄዶንያን በመርዳት ኪሶትን ያስባርኩ፣ ህሊናዎትን ያርኩ፣ ጓደኞችዎትን በበጎ ስራ ይማርኩ። በመቄዶንያ ግቢ ውስጥ በሚገኘው አዳራሽ ሰርጎትን ማድረግ ይችላሉ። ኒካ፣ ክርስትና፣ ቀለበት፣ ሙት ዓመትና ልዩ ልዩ ዝግጅቶች ስታዘጋጁ በመቄዶንያ አዳራሽ እንድታዘጋጁ አደራ እንላለን። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም። የፊታችን የካቲት 26 ከቀኑ 9 ሰዓት ጀምሮ ታዋቂ አርቲስቶች በተገኙበት ለመቄዶንያ 1 ሚሊዮን ዶላር እንሰበስባለን።
مقدونيا يبقوا دراغوت مهبر منم توارينا دقافي للا تشون تسبات تشامس متوبلا يهون وغنو تشاچنن يردائي جنيال ተወደዳችሁ መቄዶንያ ከ2.2 ቢሊዮን ብር በላይ የሚያወጣ ህንጻ እየገነባ ነው መስኮትና በር ግን የለው መስኮትና በር ሳይኖር ሰው ለማስገባት መሞከር አረጋውያኑና ያይምሮ ህሙማኑን ለብርድ መማጋለጥ ነው የሚሆነው ስለዚህ አንድ መስኮትና አንድ በር እየገዛን ህንጻውን በሙሉ በበርና በመስኮት እንሸፍናለን 1 ሚሊዮን ዶላር ለመሰብሰብ እንደ እግዚአብሔር ፍቃድ የካቲት 26 ከቀኑ 9 ሰዓት ጀምሮ በዶንኪቲው እንገናኝ ክብራትና ክብራን በ8161 ላይ ኦኬ ብለው በመላክ በቀን አንድ ብር ለመቄዶንያ መርዳት ትችላላችሁ። ታላቁን የደግነት ተምሳሌት መቄዶንያን ደግፉ። በ8161 ቴክስት በማድረግና መቄዶንያን በመርዳት ኪሶትን ያስባርኩ ህሊናዎትን ያርኩ ጓደኞቹዎትን በበጎ ስራ ይማርኩ። በመቄዶንያ ግቢ ውስጥ በሚገኘው አዳራሽ ሰርጎትን ማድረግ ይችላሉ። ኒካ፣ ክርስትና፣ ቀለበት፣ ሙታመትና ልዩ ልዩ ዝግጅቶች ስታዘጋጁ በመቄዶንያ አዳራሽ እንድታዘጋጁ አደራ እንላለን።